ከሶስት ቢሊዮን ብር በላይ ያለ ሚፈጅ ትልቅ ሙዚየም እዛ ቦታ ላይ ለመስራት ታስቧል ወደ ኢትዮጵያ ሲመጡ እንግዲህ የዘጠኙ ቅዱሳንን ታሪክ በታሪክም እንደምንማረው እንደምናነበውም የምናገኘው ቅዱሳት መጽሐፍትን ተርጉመዋል ከጽር ወደ ግዝ ከብራይስ ወደ ግዝ እነዚህ አይነት ነገሮችን ስራ ሰርተዋል ቅዱስ ያሬድ ድጓውን በመድረሱ ለሀገራችን ደራሲያንም ብር ከፍቷል ማለት ነው የመጀመሪያውን መተርጉምም ነው ኢትዮጵያ የሆነው ተርጓሚም የመጀመሪያ ቅዱስ ያሬድ ነው ሌላው የመንፈሳዊ ቅኔ ጀማሪ ነው በሀገራችን የመጀመሪያው የመንፈሳዊ ቅኔ ጀማሪ ነው በአባትና በእናቱ ስም ወዘግባል አባቱ ከሌ እናቱ ከሌ ናት እንደዚህ ብዙ አለ የተወለደበት ዘጠና ዘጠና አምስት አምስት መቶ አምስት የሚል ነገር አለ እንደገና ደግሞ ቅዱስ አሪድ በአካል ነው ወደ ሰማይ የተነጠቀው አይደለም እዚሁ ቆሞ ነው የሚል ነገር አለ ለቅዱስ ያሬድ ዜማውን የገለጹለት የሆነ የሚባሉ ውፎች ናቸው እንደገና ቅዱስ ያሬድ አግብቶ ልጆች ውሏል አደለም መነኩሴ ነው አይ ፍጹም ድንግል መናኝ ነው የሚሉ ነገሮች አሉ እንደገና መጨረሻ ላይ ሞቶ ተቀብሯል አደለም ነው ክቡራን ተመልካቾቻችን ቆይታችን ለቀጠለ ነው ከመምህር ታደሰ አለማየው ጋር ስለ ቅዱስ ያሬድ ሰፋ ያሉ ሀሳቦችን እያነሳን ነው መምህር እስቲ ወደ ተሳቱ ቅዱሳን ደግሞ በተለይ ተሳቱ ቅዱሳን ከተለያዩ ሀገራት ወደ ኢትዮጵያ ሀገራችን መምጣታቸው ና ክርስትናን በተለያዩ ቦታዎች ማስፋፋታቸው መስበካቸው ይታወቃል ከቅዱስ ያሬድ ጋር የሚያገናኛቸው ነገር ይኖር ሆይ በተለይ የተሳቱ ቅዱሳን ወደ ኢትዮጵያ መምጣት የቅዱስ ያሬድ የዜማ ምንጮች ናቸው የሚሉ አካላትም አሉ ና እስቲ እርስ ባደረጉት ጥናትና ምርምር ታሪክ ምን ይለናል ጥሩ ከዚህ በተጨማሪ ከተሳቱ ቅዱሳንን በተጨማሪ የቅዱስ ያሬድ ዜማ ምንጭ ሶሪያ ነው የቅዱስ ያሬድ ዜማ ምንጭ ግብጽ ነው ሚል ከአንቺ እንደ ልጨምርበት ብ ነው እየተባሉ የሚነሱ ነገሮች አሉ እና እንግዲህ ለዚህ ለዚህ መነሻቸው መነሻችሁ ምንድን ነው የሚለውን ነገር ባናቀው አንዳንድ የኢትዮጵያ ምሁራን በታሪክ መጽሐፎቻቸው ላይ እንዲህ አይነት ነገሮችን አንስተው እናያለን እና ለምሳሌ ገብረ ዮሐንስ ገብረ ማርያም ክርስትና በኢትዮጵያ በሚለው መጽሐፋቸው ላይ የኢትዮጵያ ቤተ ክርስቲያን በጽር ቋንቋ መንፈሳዊ አገልግሎታን ስታሄድ ስታካሄድ ከአንድ መቶ አመት በላይ ቆይታለች በኋላ ግን ቅዱሳት መጽሀፍት ወደ ግዝ ተተረጎሙ የአሪድ ማህሌትም ተፈጠረ ለአሪድ ዜማ ምንጩ ሶሪያ ነው ብለው ይናገራሉ ታደሰ ታምራትም የሾርት ኖቶ ኦፍ ኢትዮጵያን ቸርች ሙዚክ በሚለው መጽሐፋቸው ላይ ምንድን ነው የሚሉት እሳቸውም ኢትዮጵያዊው የቅዳሴ ውዝዋዜ መነሻ ከጥንቷ ግብፅ ሊሆን ይችላል እያሉ ይናገራሉ እና አሁን ስለ ተሳቱ ቅዱሳን ወይም ዘጠኙ ቅዱሳን ወደ ኢትዮጵያ እንዴት መጡ ለምን መጡ የሚለውን ነገር ስንል ያው ክርስቲያን ታሪክ እንደሚነገረው ዘጠኙ ቅዱሳን ከቁስጥንጥንያና ከግዛቶቿ ከሆኑ አገሮች። ወደ ኢትዮጵያ የመጡት ያው በመሸሽ ነው በዛን ጊዜ የሁለት ባህሪ የሚለው ትምህርት ስለነበረ የተነሳበት ጊዜ ስለነበረ እነሱ ደግሞ አንድ ባህሪ ብለው ስለሚያምኑ በእምነት ወደ መስላቸው ፈቃድ እግዚአብሔር ሆኖ ወደ ኢትዮጵያ መጥተዋል ወደ ኢትዮጵያ ሲመጡ እንግዲህ የዘጠኙ ቅዱሳንን ታሪክ በታሪክም እንደምንማረው እንደምናነበውም የምናገኘው ቅዱሳት መጽሀፍትን ተርጉመዋል ከጽር ወደ ግዝ ከብራይስ ወደ ግዝ እነዚህ አይነት ነገሮችን ስራ ሰርተዋል ከዛ ውጪ ደግሞ የገዳማዊ ህይወት ገዳማዊ ህይወትን አሁን በእያንዳንዱ ቅዱሳን ገርላት ላይ የምናየው እነዚህን መጽሐፍቶቻቸውን መተርጎማቸውንና ገዳማዊ ህይወትን ማስፋፋታቸውን እናያለን ግን በየትኛውም የተሳቱ ቅዱሳን ታሪክ ላይ እነሱ ራሳቸው የዜማ ሰዎች ናቸው ዜማ አዋቂዎች ናቸው የሚል ነገር ሲነሳ አናገኝም ቶሻል ተሳቱ ቅዱሳን ገዳማውያን መሆናቸው የቤተ ክርስቲያንን ትምህርት መማራማነ መጽሀፍትን ተርጎማቸውን እንጂ ስለ ዜማቸው ተነሱ የሚገኝበት ጊዜ የለም ሌላው ስለ ሶሪያና ስለ ግብፅም ይነሳል አሁን እንዳሁም የሚሉት ምንድን ነው ግብፅ ለኢትዮጵያ የዜማ ምልክቶችን እነዚህ ድፋት ሂደት ቅናት ጭረት ቁርጥ ርክርክ የሚለውን ቅዱስ ያሬድ ከግብፅ እንዳገኘው ተደርጎ ይነገራል እና ፕሮፌሰር ጌታቸው ሀይሌ እዚህ ላይ ጥሩ ምላሽ አላቸው ምንድን ነው የሚሉት የግብፅ ቤተ ክርስቲያን እስከዛሬ የዜማ ምልክት የላትም ለእኛ ከሰጠችን በኋላ ጥፍሶባት ካልሆነ በስተቀር ይላሉ ምክንያቱም ይሄ ከሆነ በግብፃውያን ዘንድ የዜማው አሻራ የዜማ ምልክቶቹ አሻራ መኖር ነበረበት የእኛ ዜማ ቅድም ብሻሉ ድጓ ዝማሬ መዋስቱ መናምኑ እነዚህ አሻራዎች በሶሪያም በቁስጥንጥንያም ተሳቱ ቅዱሳን ባለውበት አገርም አይገኙም ስለዚህ ከዚህ አንጻር የቅዱስ ያሬድ ዜማ የግብፅ ነው የሶሪያ ነው ከተሳቱ ቅዱሳን ነው አምጥቶት ነው ማለት አንችልም እንዳውም ገር ለቅዱስ ያሬር ቅድም የነገርኩ ሻይቅ ስቴፋኖስ ያለው ጋር ለቅዱስ ያሪፍ በተለይ ከግብፅ አለመሆኑን ያስቀምጠዋል ምን ይላል የዚያን ጊዜ አማርኛው የዚያን ጊዜ ከፍ ያለ የዜማ መቀኘት አልነበረም እንደ ግብፃውያን በሹክሹክታና በጉሮሮ ነው እንጂ ከያሬድ ዜማ በፊት ማለት አልነበረም እንጂ እግዚአብሔር ማለትን ለኢትዮጵያ ሰዎች ነው እንጂ ለሌላ የተገለጠ የለምና ቅዱስ ያሬድ ከሱ ተምሮ እንዲያዘው ማህሌት በጩወት የሚመሰገን በግብፃውያን ዘንድ የለም ነው የሚለው እንደው አስረግጦ ማለት ነው እና ኢትዮጵያ ከግብፅ ተማረች የሚለውን ነገር አናገኝም እና ዛሬኛ ጋር ያሉትን ስርዓት ማህሌቱን ስርአት ቅዳሴውን ስርአት ሰዓታቱንም ሌሎቹንም ነገሮች በሌሎች ሀገር አይገኙም ስለዚህ ይሄ ኢትዮጵያ ብቸኛ ናት የኢትዮጵያ ነው ቅዱስ ያሬ ለሀገራችን ያበረከተው ነው ወደሚለው ነው የምንሄደው መልካም እንደው እያጠቃለል ነው በተለይ ደግሞ አሁን ሃይማኖታዊ ጉዳዩን ብቻ ሲያሁን ያው ቅዱስ ያሬድ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ብቻ ሳይሆን የኢትዮጵያ ሀብት የኢትዮጵያ ቅርጽ ነው ለዛ ነው ከሃይማኖታዊ አስተምሮ ቲንሽ ወጣ ብለን ያሉ ነባራዊ ሁኔታዎችን በጥናት አስደግፈን እየተናገርን ያለ ነው እና በተለይ ደግሞ ለቅዱስ ያሬ ለኢትዮጵያና ለሀገር ያደረገው አስተዋጽኦ ምንድን ነው በቼም ሰፊ ነው በርካታ ነው ግን እስቲ ከዛ መሀል ለኢትዮጵያ ለሀገር የሚያበረከቱ አስተዋጽኦ ነው ለኢትዮጵያ ቤተክርስቲያን አዎ ና ያደረገው አስተዋጽኦ እንግዲህ የቅዱስ ያሬድ አስተዋጽኦ ዘርፈ ብዙ ነው ቅድም እንዳልሽው ና ለቤተክርስቲያናችን ለኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያናችን ምን አደረገላት ብለን ስንመለከት ቅዱስ ያሬድ ያው ታሪኩን ዛሬ በሰፊው አላየ ነውም እንጂ ታሪኩን ብንመለከተው ህዳር ስድስት ቀን ወደ ሰማይ ወጥቶ የመላእክትን ዜማ ተምሯል ማለት ህዳር አምስት ቀን ወደ ሰማይ ወጥቶ ህዳር ስድስት ቀን ነው የተመለሰው ሀያ አራት ሰዓት ነው የቆየው ከዛ በኋላ ያው የቅዱስ አየርን ዜማ ለመቀበል በወቅቱ ሰፊ ክርክሮች ነበሩ ንጉሱ ሱባይን ያዝ ብለው ከተሳስ አንድ እስከ ተሳስ ሰባት ድረስ ሱባኤ ተይዞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በለተ አርብ እንደተሰቀለ ሆኖ ታይቷል መጀመሪያ ለቅዱስ ያሬድ ከዛ ለንጉሱ ከዛ ለሁሉም ታይቷል እና በአጼ ገብረ መስቀል ዘመነ መንግስት ነው እና በአጼ ገብረ መስቀል ዘመነ መንግስት ታሳስ አንድ ሰኞ ታሳስ ሰባት ውድ የዋለበትን ቀን በቤተክርስቲያናችን አቆጣጠር በጥንተ እለት በጥንተ ወን በጥንተ ቀመር ስናወጣው አ27 ዓ ምት ላይ ይመጣል ና ዛሬ ድረስ ከ527 ዓ ምት ዓመት ያህል ቤተክርስቲያን በዚህ ዜማ ነው እየተገለገለች ያለችው ቅዱሻ ዜማ ውጭ ቤተክርስቲያንን ብናስባት ምን ትመስላለች ከማሌቱ ከሰአታቱ ከቅዳሴው ውጭ እንደው ቤተ ማሰብ አይቻልም ለማለት ነው ስለዚህ የእኛን ህይወትንም ስትመለከች እንደው እንደምመናን ክርስትና የምንነሳው ጋብቻችንን ብቻችንን ብንፈጽብ በስርዓተ ተክሊል በያሬዳዊ ዜማ ነው በተለይ የያሬዳዊ ዜማ ትልቁ አስተዋጽኦ ለቤተ ክርስቲያን አንድነት አንድ መሆን ለብን በአንድ ቀን ውስጥ አንድ አይነት ማሌት አንድ አይነት ቅዳሴ እንዲቀደስ አንድ አይነት መዝሙር እንዲዘመር አድርጓል የትኛውም ሀገር ገጠርም ከተማ ምጂ ከኢትዮጵያ ውጪ የትንሣኤ ዕለት ቅዳሴው አንድ ነው የልደት ለት ቅዳሴው አንድ ነው ለፍልሰታ ቅዳሴው አንድ ነው አሁን ነገር የሚቀደሰው ቅዳሴ አንድ ነው ግብቶሻ ቤተ ክርስቲያንን አንድነቷን በመጠበቅ ረገድ የቅዱስ ያሬድ አስተዋጽኦ ቀላል ነገር አይደለም የቅዱስ ያሬድ ዜማ ባይኖር ኖሮ የቤተክርስቲያንን የቤተ ህልውና ሁሉ ከባድ ይሆን ነበር ሌላው ትምህርት ሃይማኖቱን በማጠናከር ነው ብዙ ጊዜ ቅዱስ ያሬድ የሚነሳው ከዜማው ጋር ነው ቅዱስ ያሬድ ከዜማው በፊት ታሪኩ ላይ ያው ትምህርት እንቢ ብሎት መዝሙረ ዳይትን ማጥናት አቅቶት መወሰን አቅቶት አጎቱ ገረፈው ና ከዛ በኋላ ማይኪራ ሄዶ ትሏ ሰባት ጊዜ ስትወርቅ ስትነሳ ተመለከተ ከዛ በኋላ ከትሏ ብርታትን ትግስትን ጥንካሬን ወሰደ ና መጨረሻ ላይ ታምረ ማርያም ላይ ደግሞ ተጽፎ እንደምናየው ሁሉ ጊዜ የመቤታችንን ቤተክርስቲያን እየሄደ ይጸልይ ይለምን ነበር በመጨረሻ ቤታችን ቅዱስ ድንግል ማርያም አንድ ቀን በሌሊት ወደዛ እንዲሄድ ገፋችው በሌሊት ቤተ ክፍት ነው ብሎ ለጸሎት ሲሄድ እንዲሁም መልኩ የከፈተለት ነው የመሰለው ና ወደ ቤተ ገባ እዛ ገብቶ በቃ ተንበርክኮ ሲጸል እንቅልፍ ወሰደው ይላል ከዛ መቤታችን መታ ጽዋ ልቦና ጠጣችው ልቦና ብሩ ሆነ አሁን ከዛ በኋላ የመጽሐፍ ተብሎያት የመጽሐፍ አዲሳት የመጽሐፍ ሊቅ ሆነ ይባላል ቅዱስ ያ መምሩ ባነበረበት ጊዜ ረድ ሆኖ አስተማረ መምሩ ሲሞት በመምሩ ተተካ አሁን ብዙዎቹ ቅዱስ ያሪት ብሎያትን አዲሳትን መጽሐፍተ ሊቃውንትን ጠንቅቆ ያወቀ መሆኑ ከቤተ ክርስቲያን ሊቃውንት ከመጽሀፍትና ከዜማ መምህራን ውጪ ሌሎቹ ይህንን አይታወቅም በዚህ የጠነቀቀ ነው ስለዚህ የቅዱስ ያሪድን የዜማ መጽሀፍትም ስንመለከተው እነዚህን ነገሮች በሙሉ ያካተተ ነው ስለዚህ በአስረጅነትም የሚጠቀስ ነው እንዳውም ብሉያትንና ሀዲሳትን በማመሳጠርና በመተርጉም አንዳንድ ቦታ ላይ ሰምለበስ የሆኑ ነገሮችን የተነገሩትን በቅዱስ ያሪ ዜማ ላይ መጽሀፍት ላይ ተተርጉመውና ተብራርተው ይገኛሉእና እና በማብራራትና ሚስጥሩን በማፍታታት ረገድ የቅዱስ ያሬድ ዜማ ትልቅ አስተዋጽኦ ሌላ በስርዓተ ጸሎት ከአመት እስከ ዓመት ለሚደረገው ጸሎት ለምሳሌ አሁን በየሰንበቱ መዝሙር ይቆማሉ አባቶቻችን ለሊት የሚቆሙት መዝሙር አለ ያ መዝሙር መሪ ነው ቅዳሴው ላይ የሚቀደሰውን ቅዳሴ የሚሰበከውን መስዋክ የሚነበበውን ወንጌል ለሚነበበት መንባባት ሁሉ መሪው ያ ለሊት አባቶቻችን የሚቆሙ ነው እና ቅድምም እንዳልኩት ለጸሎተ ክርስትናው ጸሎተ ፍታቱ ለእነዚህ ሁሉ ነገሮች በስርዓተ ጸሎትም የቅዱስ ያሬድ ዜማ አስተዋጽኦ አርጓል እንደ እንደ ቤተ እዚህ ላይ እንደ ሀገር ውስጥ ምንድን ነው ለሀገር ያደረገው አስተዋጽኦ የሚለውን ስናይ የቅዱስ ያሪር ዜማ ለሀገራችን ከፍተኛ ጥቅም አለሁ በተለይ በሀገር ሀብትነት ና በጎብኚዎች መስብነትም ስናየው ትልቅ አስተዋጽኦ አለሁ የተወሰኑትን ምሳሌ ብናይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መስቀል ወጥቶ ደመራን እናከብራለን አሁን ከውጭ በጣም ደመራውን በዓል ለማየት ቱሪስቶች ይመጣሉ በልደት በዓል ላሊበላ ሄደው እዚህም አዲስ አበባ ላይ ሌሎቹን ቦታዎች ላይ የልደት ባል ይከበራል በተለይ ላሊበላ ደግሞ ሰፊ ነው የላሊበላውን ስርዓት ለማየት በርካታ የውጭ ቱሪስቶች ይመጣሉ ከዛ በተጨማሪ ጥምቀት ላይም ስንመጣ አዲስ አበባ ጃልሜዳም ጃልሜዳ በተለይ ደግሞ ጎንደርም በዋናነት ሁሉም ቦታ ቢከበርም እነዚህ ቦታዎች ላይ ግን ነጮችን እንመለከታለን ይህንም በአል ለማየት ነው የሚመጡት እዚህ በአል ላይ ደግሞ ብትወስጀው ከዘጠና ፐርሰንቱ በላይ የቅዱስ ያሪፍ ዜማ ነው ካህናቱ ጸሎቱ የሚከፈተው ካህናቱ የሚዘምሩት ዝማሬ ሰንበት ተማሪዎቹ የሚዘምሩት ዝማሪ ከትምህርቱና ንግግር ከሚደረገው ውጭ ያለውን ስታወጪው ያሬዳዊ ዜማ ነው ያሬዳዊ ዜማ ለእነዚህ በዓላት ግርማ ሞገሳቸው ነው እነዚህ የውጭ ዜጎች ደግሞ የሚመጡት እነዚህን ለማየት ነው ስለዚህ ሀገራችንም የውጭ ምንዛር እያገኘች ነው በቅዱስ ያሬድ ምክንያትና የውጭ ምንዛሪ በማስረገድ ለገድ የሀገርንም ግንባታ በጥሩ ገጽታ በመገንባት ረገድ ቅዱስ ያሬድ ትልቅ አስተዋጽኦ አለው። ሌላው ቅዱስ ያሬድ አሁንም ብዙ ሰው የማያውቀው የመጀመሪያው ኢትዮጵያዊ ደራሲና ተርጓሚ ነው ከሱ በፊት ተሳቱ ቅዱሳንና ና ምንድን ያደረጉት ቅድም እንዳልኩት ከጽር ወደ ግዝ ከብራይስ ወደ ግዝ የተረጎሙት የመጀመሪያ አገር በቀል ድርሰት የቅዱስ ያሬድ ድጓ ነው ስለዚህ ቅዱስ ያሬድ ድጓውን በመድረሱ ለሀገራችን ደራሲያንም ብር ከፍቷል ማለት ነው የመጀመሪያው መተርጉምም ነው ኢትዮጵያ የሆነው ተርጓሚም የመጀመሪያው ቅዱስ ያሬድ ነው ሌላው የመንፈሳዊ ቅኔ ጀማሪ ነው በሀገራችን የመጀመሪያው የመንፈሳዊ ቅኔ ጀማሪ ነው ሌላው የዜማ ምልክቶችን ዜማን በምልክት በመጽፍ ዜማን በድምፅ የሚነገረውን ዜማ በምልክት በመጽፍ ያዘጋጀ ቅዱስ ያሬ ነው ያሬድ ነው እንግዲህ ከ1480 ዓመት በፊት ቅዱስ ያሬድ ድፋት ሂደት ቅናት ጭረት ቁርጥ ርክርክ የተባሉትም ዜማን ድምፅን በምልክት አስቀምጧል ከዛ በኋላ እንግዲህ አሁን አለም የሚያውቃቸው ሌሎቹ ተነስተዋል እነ ሞዛርት ከ1 ዓመት በኋላ ተነስተዋል ቅዱስ ያሬድን በዚህ ቀደምትነት ያለው ነው እና ይህን አላስተዋወቅ ነው ሌላ ለኢትዮጵያ ስነ ጽሁፍ ቋንቋ እድገትም ከፍተኛ አስተዋጽኦ አርጓል ቀደም እንዳልኩት የኢትዮጵያ የመጀመሪያው ግዝ ፊደል ብቻ ነበር ከካብስ ከሳብ የሚለው አበገደ የሚለው ነበር አቡጉዳሄ ውዙ የሚለው ወደ ጎን መጽሐፍ በሚጀመርበት ሰዓት ተማሪዎቹ ሊቃውንቱ ተቸግረው ነበር እና የቅዱስ የአሬድ ዜማ የተጀመረበት ሰዓት ስለነበረ በዛ ጊዜ የአሬድ ዜማ ሲያዜሙ ያንን ሲማሩ ትልቅ ያንን ለመያዝ ትልቅ አስተዋጽኦ አርጎላቸው ሌላው ድጓውን ስንመለከተው የታሪክ ተማራማሪ ሆኖ ሂስቶሪያን ሆኖ ታገኘዋለሽ ስለ ታሪክ ይጠቅሳል ቅዱስ ያሪ ለምሳሌ ስለ ጴጥሮስና ስለ ጳውሎስ ጴጥሮስና ጳውሎስ ገደሉ ገድላቸውን ፈጸሙ ብሎ ሲናገር እንመለከታለን የስነ ርብ ወራ ሳይኮሎጂስት ሆኖ ታይዋለሽ ለምሳሌ ሰዎችን እንዲረጋጉ የሆነ ችግር ሲደርስብሽ እንድትረጋጊ ባለበት ጸንተቁም ተረጋጋ አትናወጥ አትጨነቅ ለዘላለም አትተዋወቅ እያለ የስነ ልቦና መምህር ሆኖ ታገኘዋለሽ ጂኦግራፈር ሆኖ ታገኘዋለሽ የመልካ ምድር ተመራማሪ ሆኖ ታገኘዋለሽ ስለ መልካ ምድሩ በጥልቅ መሰረቱ ውስጥ ተመላልሰል ከግርማ የተነሳ የሞት ብረት ተከፍተዋልን ሲሉ ታያለሽ ስለ ስነ ከዋክብት ሲያነሳ ታያዋለሽ አስትሮነ ሆኖ ደግሞ ታገኘዋለሽ እና ስለ ከዋክብት ስለ ጫረቃ ስለ በጣም በርካታ ነገር ሲያነሳ ስለ እጽዋት ስለ እንሰሳት የማያነሰው ነገር የለም ቅዱስ እና ድጓው ገና አልተጠናም እና እን ድጓው ቢጠና ቢተረጉም ቢተነተን በጣም ሰፊ እውቀት ነው ያለው እና ቅዱስ ያሬድን እንዳውም እኔ ገና አላወቅነውም ነው ገና አላወቅነውም እንጂ የቅዱስ ያሬድ ስራዎች በደንብ ተደርገው የጥናትና ምርምር ማዕከል ተከፍቶ ቢጠና ገና ያላወቅ ነው ብዙ ነገር አለ ቅዱስ ያሬድ እና ስለ ቅዱስ ያሬድ ራሱ በጣም ጥቂት ነገር ነው ያደረግ ነው እና በነዚህ በእነዚህ ነገሮች አገራችን ብትሰራበት ለብዙ ነገር ጥቅም ለብዙ ነገር ሀገርንም በመልካብ ግንባታ ከመገንባትም አንጻር ከዛ ውጪ ደግሞ በእነዚህ ነገሮች ላይ ጥናትና ምርምር ቢደረግ ለትውልዱም በማስተማር ረገድ የቅዱስ ያሬድ ታሪኩም ስራዎቹ ለሀገር ትልቅ አስተዋጽኦ አላቸው መልካም መምር ሰፊ ሀሳብን ያነሳ ነው ሀሳቦቹም የሚቆሙ አይደለም ቀጣይነት ያላቸው እንደ በሌላ ጊዜም ተገናኝተን በዚህ ረስ ጉዳይ እንደምናውራ ተስፋ አደርጋለ እንዲህ በስተ መጨረሻ እንደ መዝጊያ የምናደርገውና መምህር ሰፋ ያሉ ጥናቶችን በቅዱስ ያሬ ስራዎች ዙሪያ እያደረጉ ይገኛሉ ከዚህ በፊትም አንድ መጽሐፍ አውጥተው ለአንባቢያን አድርሰዋል ስለ ቅዱስ ሰፋ ያለማብራሪያ እየሰጡበት ማለት ነው አሁን ደግሞ በስፋት በሌላ ጥናት እየመጡ ነው በዚ ጎን ለጎን ደግሞ በርካታ ቅዱስ ያሬድ የረገጣቸው ቦታዎች ላይ ታሪኩ ያለበት ቦታዎች ላይ እንዲሁም ሊቃውንት ያሉበት ቦታ ድረስ በመሄድ ከአባቶች ከሊቃውንት የተለያዩ መረጃዎችን በማሰባሰብ ነው እነዚህ መጽሐፍትን የጻፉት እንደው ስለ ጥናትና ምርምሮት ትንሽ እናውራ በግል በርከት ትላለ አመታት በግል ስለማቆት ሰፋ ያለ ስራዎችን ሰርተዋል ና እሲ ጥናቶት ምን ይመስላል አሁን ቀጣይ የሚወጣው መጽሐፍስ ምን ላይ ያታኩራል እንደው በዚህ አጋጣሚ የገጠሙት አስቸጋሪ ሁኔታም ካለ በዚህ ዙሪያ ቢነግሮን ና ብንጨርስ ሽጠው አሁኔ ያደብኩት ባዊ ቅዱስ ያ ቤተክርስቲያን ነው ከልጅነቴ ጀምሮ ቅዱስ ያሬድ በሀገርም አይደለም በአዲስ አበባም ደረጃ ብዙ የመታወቅ ነገር የለውም ግንቦት አስራ አንድ ያለውን የቅዱስ ያሬድ ደብር ንክስ ላይ የሚመጣውንና አንድ ደብር ደግሞ ወይ ገብርኤል ወይም ቤታችን ማርያም እሁድ የሚያስቀድሰውን ሰው ስታይ ያኛው ይበልጣል ከቅዱስ ያሪድ በተለይ በ198ዎቹ ዘጠናዎቹ አካባቢ አሁን እንዳውም እግዚአብሔር ይመስገን አሁን ጥሩ እየታወቀ ሄዷል ና ያ እኔ ቁጭቱ ነበረ ለምንድን ነው ያሪር የማይታወቀው ብዬ የምችላቸውን የቅዱስ ያሪርን ታሪኮች ሰበስባለሁ በምችለው በማገኘው መንገድ በሙሉ ስለ ቅዱስ ያድ የተጻፉ ጽሁፎችን በሙሉ ሰበስባለሁ እና ይህን እየሰበሰብኩ እያለ ነው 205 ላይ የቅዱስ ድ 150ኛው ዓመት በሚከበርበት ሰዓት ከዛ በፊት ሳየው ስለ ያሬድ ራሱን ችሎ የተጻፉ መጽሀፍቶች በጣም ጥቂት ናቸው ጥንታዊ ስራ ተማሪ ዛቡነ ያሬድ እና ናቸው እነሱን ደግሞ ተሸጠው አልቀው በመመና እንጃ አልተገኙም ና የመጀመሪያ መጽሀፌ ትኩረት ያደረገው ቢያንስ ከነዚህ መጽሀፍቶች አውጥቶ ለህዙ ያሪድን ማስተዋወቅ በቃ ያሬድን የያዘ ነገር ነው እና እግዚአብሔር ይመስገን ሁለተኛው ትም አልቆ አሁን ሶስተኛው እትም በገበያ ላይ ነው በማህበረ ቅዱሳን መሸጫ ጽሁፎች መሸጫ ሱቆችም እየተሸጠ ነው አሁን ደግሞ ጥቅምት 11 በሚደረገው በሚሊን የማዳራሽም የማህበሩ ጥናት ልማት ተቋማት እንደሚሸጥም አቃለሁ እና እዛ ላይ ይገኛል ሌላው ከዛ በኋላ ማልቆንኩም እንግዲህ 205 ላይ ከሆነ በኋላ አጋጣሚ እድሉና ግንቼ አክሱም ሄጃለው ከዛ በኋላ ዶክመንተሪ ፊልም ለመስራት ዞረን ነበር እና በዛ የተነሳ ቅዱስ ይድ በኪነ ተግሩ የባረካቸውን ይሄ የተሰወረበትን ደብረሀዊን ከዛ በኋላ ያስተማረበትን ዙራምባን ድጓ ምስክር የሚሰጥበትን ገበሬዎች የገረፉበትን እነዚህ እነዚህን ቦታዎችን ለማየት ችያለሁ ከዚህ በተጨማሪ ደግሞ እነዛንም ሊቃውንት ምስክር የተባሉትን ሊቃውንት ከሊቀ ሊቃውንት ዝራ ጀምሮ የቤቴሌሙን የዙራምባውን የአቋቋም መምሩን የጎንደር እነዚህ እነዚህን መምራንን አግንቼ ቃለመጠይቅ የማድረግ እድሉን አግኝቻለሁ ከዛ በተጨማሪ አጋጣሚ የቅዱስ ያዲድ ኮሌጅ ለማሰራት ታስቦ ነበር እዚህ አዲስ አበባ ላይ ተጀምሯል እዛ ላይ ደግሞ ኮሚቴዎች ተሰባስበው አዲስ አበባ ካሉ ከተወሰኑ ሊቃውንት ጋርም የመገናኘት እድሉ ገጠመኝ እና በተለይ የመጀመሪያው መጽሐፌ ከሊቃውንት ጋር ለመገናኘት ብዙ እድል ፈጸም አጋጠመኝ ና አሁን ጥናት ያደረኩት ምንድን ነው በጣም አከራካሪ የሆኑ የቅዱስ ያዲድ ታሪክ ላይ አለ አንደኛ በአባትና በእናቱ ስም ወዘግባል አባቱ ከሌ ነው እናቱ ከሌ ናት እንደዚህ ብዙ አለ የተወለደበት አመተ ምረት የጠራ አይደለም አራዘጠና3ስት የሚል ነገር አለ እንደገና ደግሞ ቅዱስ አሪድ በአካል ነው ወደ ሰማይ ተነጠቀው አይደለም እዚሁ ቆሞ ነው የሚል ነገር አለ ለቅዱስ ያሬድ ዜማውን የገለጹለት አሮዲዮን የሚባሉ ውፎች ናቸው እንደገና ቅዱስ ያሬድ አግብቶ ልጆች ውሏል አደለም መነኩሴ ነው አይ ፍጹም ድንግል መናኝ ነው የሚሉ ነገሮች አሉ እንደገና መጨረሻ ላይ ሞቶ ተቀብሯል አይደለም ተሰጉሯል እነዚህ እንግዲህ በጣም በህይወት ታሪኩ ዙሪያ እያከራከሩ ያሉ ናቸው ከዛ ውጭ ከህይወት ታሪኩም ውጭ አሁን ቅድም ባነሳ ናቸው እና ሌሎችም ነገሮች ላይ በጣም እንደዚህ አከራካሪ ታሪኮች አሉ ቢያንስ እነዚህን አከራካሪ ታሪኮች ለማስታረቅ ኦልሞስት በጣም በርካታ ከመቶ አምስት በላይ መጽሐፍት። ጋዜጦችን መጽሄቶችን ዩቲዩብ ላይ ያሉ ኢንተርቪዎችን የሊቃውንቱንም የሌሎቹንም ለማየት ሞክር ያለው እነዚህን ሁሉ አካትቼ ቢያንስ እነዚህ ችግሮች ቢፈቱ ብዬ እኔ ያመንኩባቸውን እንደ ማስረጃ ለማቅረብ ሞክር ያለው ና ዋናው ትልቁ እነዚህን ችግሮች ቢፈቱ ምክንያቱም ቅዱስ ያሪድን ነገ እናስተዋውቀው በአለም መድረክ ስንል መጀመሪያኛ መታረቅ እኛ መታረቅ አለብን እና አብዛኛው የአሁኑ ጽሁፍ ከአምስት አመት በላይ ወስዷል ጥናቱን በጣም ሰፊ ያደረገው እና በጣም ያተኮርኩት እዚህኛው ላይ ነው ከዛ ውጪ በቅዱስ ያሌድ ዙሪያ እንደው በጣም ጥቂት ናቸው ኢትዮጵያ ውስጥ ያሉት አብያተ ክርስቲያናት እና አሁን ደግሞ ትንሽ በርከት እያሉ ሄደዋል አሁን ሰው አዲስ አበባ ያለውም አይታወቅም አዲስ አበባ አንድ ነው አክሱም አሁን በቅርብ ነው ሁለት ተሰርተዋል ደብረሃዊ አለ ጣናቂርቆስም እንደዚሁ ተሰርቷል እንደዚህ አሁን ደግሞ በሀገር ውስጥና ከኢትዮጵያ ውጭም በተለያዩ ከሀያ ምናምን በላይ ደርሰዋል ተመስገን ነው እንደ ከኢትዮጵያ ውጭም ቢያንስ ታቦቶቹ አሉ ደባል ሆነው ግን ግንቦት አስራ እንዲከበራል ቢያንስ እነዚህ የትየት ናቸው የሚሉትንም ላጠንቼ ቢያንስ ህዝቡ ባለበት አካባቢ ባላቱን እንዲያከብር ለማድረግ አስቤ ከዛ ውጭ ደግሞ ታሪኩን እኔ ከጥናቱን ካጠናው በኋላ ትክክል ነው ብዬ የማምንበትን በአንድ ቻፕተር እንትን ብየዋለው ባለፈው ያላከተትኳቸውንና ሰፋ አድርጌ ለመስራት ሞክር ያኑ ኦልሞስት አልቋል እኔ ጨርሽ ያለው ከኔ በኋላ የሚቀጥለው እንግዲህ ያው ለሊቃውንት ማሳየት አለብኝ ቢያንስ ከስምንት ወር በላይ ወስዷል ከዳር ጀምሮ እኔ ዳር ነው የጨረስኩት ከዳር ጀምሮ ወር ነው ለአስር ወር አካባቢ ምክንያቱም ሊቃውንቱ በደንብ አይተው ፈትሸው መንጠር አለበት እና እነሱ እያዩት ነው ልሙስታሁን እነሱም አይተው እየጨረሱ ነው እግዲህ እግዚአብሔር ከፈቀደ መልካም እንደው ብዙ ቦታዎችን ለመርገጥ ስለቻል ካአሁን ቅድም የጠቀስካቸው ጣናቅ የቆስክም እነደብረሃዊ ስላያሃቸው እንደው በሰራህበት ጊዜ ልብ ልብህን ይነካው ወይም እጅግ ያዘንክበት ወይም እጅግ ልብክ የተደሰተበት ቅዱስ ያሬድ በርካታ በርክቶችን ለኢትዮጵያም ለኢትዮጵያ ኦርቶዶክስ ተዋሮ ቤተክርስቲያን እንዳበረከተው መጠን የጠራ ነገር የለውም እና አብዛኞቻችን ጋር ልብህን የነካው ነገር እንደው ካለ ይህም ብትገልጽልን በህይወቴ የምመኘውም የነበረው እና የተሳካል ነገር ደብረሀዊ ቅዱስ ያድግ የተሰወረበትን ቦታ እንደው ሊቀሊቃውን ዝራ የአዛ በግር ያረገጧት ይላል ይለዋታል እሷን ቦታ ላይ ቦታው በጣም ተራራማ ቦታ ነው ዝም ብለሽ የምትሄጂበት ቦታ አይደለም እና አመኝ ነበር እና ይህን እድል አግንቼ ስሄድ ያው ዶኪመንተሪ ፊልም ለመስራት ነው በግሩፕ ሆነን ነው የሄር ነው እና ጠዋት ገዳሙን ትንትኑን እንቀርጻለን ገዳሙን ቀርጸን ከገዳሙ ቅዱስ ሪ የተሰወረበት ሁለት ሰዓት በእግር ያስኪዳል ከዛ ደግሞ ያስተማረበት ደግሞ ተራራ እንደገና ተራራ ነው የምትወጪው አሁን ሁለት ሰዓት ስልሽ ተራራ እንደዚህ ነው የምትወጪው እንደገና ደግሞ የሁለት ሰዓት ነው የሚያስኪደው እና አሁን እኔ በቃ እስከ ምሳ ሰዓት ቀርጸናል ያው ጠዋት ቁርስ ማልበላንም መሳብልተን በልተን አርፈን ደግሞ ምናምን ስንል ያው አባቶቻችን መቼ የሚዋናቸው በጋር ደውልናል ቀጥታ በትልቁ ድስት ነው እንዳለ ከነድሱ ነው ይዘውት የመጡት በቁን በቀላ እነሱ እንኳን አላስቀ እና ተገባችን ነው የጠገብሽ አይመስላቸው ብሉ ሲሉ አጥንቱን ምንሆነ ምንሆነም ሲዛዙን አኔ በላው በላው እና ልክ ስንጨርስ የቡሉ ማሪ ተንቀሳቀሱ ወደ ተራራው በስማ ምን ዴት ልንቀሳቀስ እንዴት እና እኔ ሶስት ሰዓት ነው የፈጀብኝ መጨረሻ ነው የደረስኩት ከሌሎቹ ካሜራማኖቹ ሁሉ ቀድሞ ይሄዷል በቃ እዚህ ስር እንትናለ ሲሉ ትናለ ምግቡ እንትናለና ሶስት ሰዓት ፈጀብኝ እንደዛ ፈጅቶብኝም እዛው ልደር እንጂ ልክ ቦታዋን ስረግጣት የተሰማኝ ደስታ ልነግርሽ አልችልም በቃ በህይወት የምመኘው ነበር ያዘንኩትም ደግሞ እዛው ነው እዛ ስደርሺ በሮናዳ ነው ተብሎ ፈራርሷል ቦታ ሊበቃ ቅዱስ የተሰወረበት ቦታ ፍርስርስ ወጥቷል ገና ስትገቢ ታዝኛለች በቃ ምንም ነገር የለውም ይሄ እንደዚህ ነው ሳር ምናምን ተጎጅጉዛል እውነት ለመናገር እንትን አይመስልም በቃ እንደ እውነት ነው ይሄ ነገር አሁን እውነት ነው የአዲስ አበባን ገዳማትና አድባራትን አሰብኳቸውና ያለ ቤተ ክርስቲያን ይህንን ያህል ያደረገ አባት ገዳሙ እንደዚህ ሆኖ ስታይ በጣም በቃ የሚሰማሽ ስሜት ስሜት እና ያ ነገር በጣም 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 ያሳዝነኛል እና አሁንም እግዚአብሔር ይመስከን እስ የደብረሀዊ ላይ የተቋቋሙ ኮሚቴዎች አሉ እሱንም ለማሰራት ከዛ ውጭ ደግሞ እዛ ቦታ ላይ የድሮን የቅዱስ ያሬድን የአብነት ትምህርት ለመመለስ እዛው ቦታ ላይ ያብነት ትምህርቱንም ሙዚየሙንም እንዲሁም ደግሞ ጥናትና ምርምር ማዕከልም እንዲሆን የታሰበ ነገር አለና ና እንደሆነ በዛ ካሳል ብያ አስብኩ እንጂ ያንን ሳይ ሆነ ለመናገር በጣም ነው ያዘንኩት መልካም ጥሩ አጋጣሚና ያጫወቱን መምህር እንደው ስላልነበረን ቆይታ በተመልካቾቻችን ስም እጅግ አድርገ እናመሰግናለን እንደው በስተ መጨረሻ አነሳ ነው እና ቀረ የሚሉት ሀሳብ ካለ በዚሁ አጋጣሚ ያስተላልፉልን እና ምርሃ ግብራችን ናብቃ እሺ እግዚአብሔር እኔ መልእክት ያው አጋጣሚ ሆኖም ይሁን እግዚአብሔር ፈቅዶ ልበል እግዚአብሔር ፈቅዶ ቅዱስ ያሬድ ያሉ የሚሰራበት ኮሚቴ ላይ ብዙ ጊዜ መስራት እድላለኝ እና አዲስ አበባያ ያለው የለብራ የቅዱስ ያሬድ ቤተክርስቲያን እግዚአብሔር ፈቅዶ አደባባይ ያሰርተናል አደባባዩን ስናሰራ እዛም ኮሚቴ ውስጥ ነበርኩና አደባባያውን ያሰርተን ግን የቅዱስ ያሬድ አደባባይ ተብሎ አልተሰየመን። ሀውልቱንም ለማቆም ሀውልቱን ተዘጋጅቶ ሀውልቱ ለማቆም አልተፈቀደልንም እና በተደጋጋሚ ደብዳቤ ገብቷል ለአዲስ አበባ መስተዳድር በተደጋጋሚ ደብዳቤ ገብቷል ለበፊቱም ከንቲባ ለአሁኑም ከንቲባ እና የማስተላልፈው የአካባቢው ነዋሪ ያሪል አደባባይ ብሎታል በእንትን ግን ህጋዊም የሆነው የሚፈቅደው አካል ቢፈቀድ ና ቅዱስ ያሪል ቅድም እንዳነሳ ነው ለሀገር ለኢትዮጵያ ከዋለው ውለታ ካደረገው አንጻር እንደው ይሄ አደባባይ ቢፈቅዱልንና የቅዱስ ያይል አደባባይ ተብሎ እንዲሰየምና ና ሀውልቱንም እንድናቆም ቢደረግ የሚል ነገር ሁለተኛ እንዳልኩች ደግሞ አዲስ አበባ ላይ የቅዱስ ያይል ዜማ ኮሌጅ ለማሰራት ከደብረ ይባቤ ሀሳቡ ተነስቶ በቅዱስ ኖዶ ውስጥ ጸድቆ እንደዚሁ ኮሚቴ ተቋቁሞ እየሰራን ነው እና አሁንም ወደ ማን ነው ማን ለሚ ነው የምትባለው አካባቢ እዚህ አዲስ አበባ ውስጥ ቦታ ተፈቅዶልናል ለሚኮራ ክፍል ከተማ ላይ ቦታ ተፈቅዶልናል ወደ ሀያ አምስት ሺ ካሬ እና ኦልሞስት የአዲስ አበባ ሀገረ አስኪያጅ ተፈራርሞ ቆይተዋል ከተፈራር እስካሁን ርክብክቡ አልተካሄደም በተለያየ ምክንያት ዘግይቷል ና እንደው ለያሪር ነው የሚሰራው ከቅዱስ ያሪር አንጻር ና እነዚህ ነገሮች ፈጥነው ቢሰሩ የሚል ነገር አለኝ እና አሁን ደግሞ በመጨረሻ ሁንበል በሚቀጥለው ሳምንት ጥቅምት 11 ቀን በሚሊኒየም አዳራሽ እንደዚሁ ያሪድን የሚመለከት በማህበረ ቅዱሳን ና በደብርሃዊ ኮሚቴ ተዘጋጅቷል እና ማህበረ ቅዱሳንም ደባርቅ ላይ ለገዳሙ መርጃ የሚሆን ትልቅ ወደ ሰሜን ፓርክ ለሚሄዱ ሰዎች ማረፊያ የሚሆን እንደ ሆቴል ነገር ኔሰር ያዘጋጀው ና ከ2005 ጀምሮ ነው ሀሳቡ የነበረው ያንን ለማስፈጸም ነው በማህበሩ በኩል ለገዳሙ ነው የደብረሃዊ ኮሚቴም እንደዚሁ ለገዳሙ ነው አሁን የነበረችውን ገዳም ተሰርታ ለመጠናቀቅ ትንሽ ነው የቀራት እሷንም አፍርሰን ስራው ተጀምሮ አሁን ወደ መጠናቀቅ ላይ ነው ታችኛው ያለው ገዳም ከዛ ውጭ ደግሞ ከሶስት ቢሊየን ብር በላይ ያለ ሚፈጅ ትልቅ ሙዚየም እዛ ቦታ ላይ ለመስራት ታስቧል ና ጥቅምት 11 በሚሊኒየም አዳራሽ እንደው ኢትዮጵያውያን ነው ምለሆን ይሄ የሃይማኖት ጉዳይ አይደለም ኢትዮጵያውያን በሙሉ ትኬቱ በተለያዩ ባንኮች በተለይም ባህዱ ባንክ በማባር ቅዱሳን መሻጫ ሱቆች ይሸጣል በሩ ላይ ይሸጣል ስለዚህ እዛ ገብተን እንደ ቅዱስ ያሄድን በቅዱስ ያሄዱ ሱሪያል የሚሰሩትን ስራዎች እንደግፍ ነው የምለው መልካም መምህር መምህር ታደሰ አለማየው ነበሩት ጊዜ ና ስለሰጡን ጠለቅ ያለ ማብራሪያ ና ምላሽ እስችካርክ እናመሰግናለን በሌላ ጊዜ እንደምንገናኝ እምነት ነው እኔም በጣም ነው ማመሰግ ነው በተለይ በዚህ ርስ ብዙ ጊዜ የመጀመሪያዊ ነው ተጋብዤ ስናገር ና ይህንን እድል ሰታችሁኝ መናገር የምችለውን ስለ ቅዱስ ያይር እንናገር ስለፈቀዳችሁልኝ በጣም አመሰግናለን። እሺ መልካም ክብሯን የዘኪት ቤተሰቦቻችን እንግዲህ ቆይታችን ሂን ይመስል ነበር በተለይ ስለ ቀዱ ሲያሬድ አስተምሮች ና ስለሚነሱ ጥያቄዎች ያነሳናቸው ሀሳብ ና አመለካከቶች በተለይ ደግሞ አባሪ የተለያዩ መጽሀፍትንም እራሳቸውም ከሰሯቸው ጽሁፎች አንስተው ሳፋ ያለ ማብራሪያ ሰጥተውናል በቂ ምላሽ እንዳገኛችሁ እና ከምራ ግብራችንም እንዳተረፋችሁበት እምነቴ ነው በሌላ ጊዜ እንግዲህ በሌላ ርዕስ በዚሁ በቅዱስ ያሪድ ዙሪያ ሳፋ ያለ ግብር ይዘንላችሁ የምንመጣ ይሆናል በያላችሁበት በጎነትን እንጨምርንናለን መልካም ጊዜ Thank you.